ሃይ እንዴት ናችሁ? ሳም ነኝ ከiScoreTech። ዛሬ ስለ ፕሮግራሚንግ እናወራለን። ከዚህ በፊት የተለያዩ ስራዎችን ለመስራት ሶፍትዌሮችን ተጠቅመው ሊሆን ይችላል። ምናልባትም እንደ ፌስቡክ፣ ኢንስታግራም እና ቴሌግራም ያሉ የማህበራዊ ትስስር ገጾች ወይም እንደ ማይክሮሶፍት ወርድ እና ፓወርፖይንት ያሉ የኮምፒውተር ሶፍትዌሮችን አይተው የኮምፒውተር ባለሙያዎች ወይም ፕሮግራመርስ እንዴት እንደሰሩት የማወቅ ፍላጎት አድሮባችሁ ሊሆን ይችላል። በመጀመሪያ ግን የኮምፒውተር ፕሮግራም ምን ማለት እንደሆነ እንይ። ፕሮግራም ማለት ኮምፒውተሩ እንዲሰራ የተፈለገውን ተግባር ወይም የሚፈልጉትን ውጤት እንዲያመጣ የሚያስችል ቅደም ተከተላዊ መመሪያ መስጠት ማለት ነው። በቀላል አነጋገር ፕሮግራሚንግ ለኮምፒውተር የሥራ መመሪያ መስጠት ማለት ነው። ለምሳሌ ከዚህ በፊት የምግብ አሰራር መጽሐፍ እያነበባችሁ ምግብ አብስላችሁ የምታውቁ ከሆነ እናንተ ልክ እንደ ኮምፒውተር የምግብ አዘገጃጀት ደራሲው ደግሞ እንደ ፕሮግራመር አድርጋችሁ ማሰብ ትችላላችሁ። የምግብ አዘገጃጀቱ ደራሲ እናንተ አንብባችሁ የምትከተሏቸውን መመሪያዎች በቅደም ተከተል አድርጎ ይሰጣቸዋል። ይህ ማለት ለኮምፒውተር ፕሮግራም እንደመጻፍ ነው። አንዳንድ ጊዜ በተለዋዋጭነት ብንጠቀመው ፕሮግራሚንግ እና ኮድ ማድረግ የተለያዩ ፍቺዎች አሏቸው። ፕሮግራሚንግ ማለት ለማሽኑ የሚሰጠውን መመሪያ የማሰብ የአእምሮ ሂደት ሲሆን ኮድ ማድረግ ማለት ደግሞ ይህን ያሰባችሁትን መመሪያ ኮምፒውተር ሊረዳ ወደሚችለው የፕሮግራሚንግ ቋንቋ የመቀየር ሂደት ነው። ስለዚህ የፕሮግራሚንግ ቋንቋ ምን ማለት ነው? የፕሮግራሚንግ ቋንቋ ማለት ኮምፒውተር ሊረዳው የሚችለው የቃላትና የሰዋሰው ስርዓት ማለት ነው። ልክ አማርኛ ወይም እንግሊዘኛ የራሱ የሆነ የቋንቋና የሰዋሰው ህግ እንዳለው ማለት ነው። ነገር ግን ምናልባት ከዚህ በፊት ኮምፒውተር አንድና ዜሮዎችን ብቻ እንደሚረዳ ሰምተው ሊሆን ይችላል። ይህ እውነት ነው። በእያንዳንዱ የኮምፒውተር ትዕዛዝ ውስጥ ለኮምፒውተሩ የሚሰጠው መመሪያ በአንድና በዜሮ ብቻ ነው። ይህ የቁጥር ስርዓት የሁለትዮሽ ኮድ ወይም ባይነሪ ኮድ ይባላል። ይህንን የቁጥር ስርዓት ተጠቅመን የምንጽፈው የፕሮግራሚንግ ቋንቋ ደግሞ የማሽን ቋንቋ ወይም ማሽን ላንጉዌጅ ይባላል። ይህ ቋንቋ ለሰዎች ለመረዳት የሚያስቸግረውን የሁለትዮሽ ኮድ ይጠቀማል። ለምሳሌ የኔ ስም ሳም በባይነሪ ኮድ ቢጻፍ እንደዚህ ይሆናል። ይህ ከባድ ነው። ስለዚህ በተፈጥሮ ቋንቋችንና በኮምፒውተር ቋንቋ መካከል ያለውን ክፍተት ለመሙላት የከፍተኛ ደረጃ ቋንቋ ወይም ሃይ ሌቭል ላንጉዌጅ የሚባል ቋንቋ ተፈጠረ። እነዚህ ቋንቋዎች ከተፈጥሮ ቋንቋችን ጋር በጣም ቅርብ ስለሆኑ በቀላሉ ልንረዳቸውና ልንጠቀምባቸው እንችላለን። ስለዚህ ዛሬ ስለ ፕሮግራሚንግ እነዚህ ነገሮች አይተናል። በቀጣይ ፕሮግራሚንግ እና የተለያዩ ኢሹዎችን የሚያወራ ቻናላችንን ጆይን ማድረግ ይችላሉ። ሰብስክራይብ ማድረግ አይርሱ። iScoreዎች ነን። ባይ ባይ።